باهل تاريخ ياغر فكر قرص بانديرا كلهم مالن ايتوبياويان هو كونن بمانم وراري هايل سان دفرنا جسانست የመጀመሪያ የመጨረሻም የሆነች ውብ ሀገር አለችን በዚህም ልንኮራ ይገባል ምንም የረቀቀ ቴክኖሎጂ ባልነበረበት ሰዓት የተሰሩ ቅርሶች ኢትዮጵያ ምን ያህል ታላቅ እንደነበረች ያሳየናል አሁን ታላቅነታችንን የምናስመልስበት ጊዜ ቀርቧል ታሪክ እንደገና ሊጻፍ ነው ጨለማችን በርቶ ብሩ ተስፋን ይዘናል እስኪ ትንሽ ስላባይ እናውራ ጊዮን ተጸነሰ ከሰሜን ተራራ አባይ አባይ ማለት አብይ ኮንዞች ሁሉ ትልቅ ማለት ነው አንዳንዶች ጊዮን ይያሉ ይጠሩታል እኔ ግን ህዳሴ ብየዋለሁ ከግሸን ተራራ ከጣና ተነስቶ እየተሽለኮለከ ሀብታችንንም ጥጣርጉት ሄዷል ግን አሁን ይበቃዋል እኛና ሳድጉ እሱም ረፍት ላይገኝ ነው ከ5000 አመታት በኋላ እፎይ ሊል ነው መቼም ጉዝ ነው እንጂ አፍ ቢኖር ኖሮ ከኛ ይልቅ ደስተኛ እሱ ነበር ተርበን ጠግበናል በጦርነቱም ድል ነስተናል ከጭቆናውም ተላቀናል ሌላም ሌላም ብዙ ታሪኮች አሉ በእነዚህ ሁሉ ግን አባይ ተመልካች ነበር ዝም ብሎ መፍሰስ ብቻ አባይ ከኛም አልፎ ለሌላም ሊተርፍ ነው በተለይ ለግብጽና ለሱዳን ትልቅ እፎይታን የሰጠ ይመስለኛል ይህን ስልም ያለ ምክንያት አይደለም ክረምት በውሃ ሙላት በጣም እንደሚቸገሩ ምንም ጥርጥር የለውም ይህ የህዳሴ ግድብ ደግሞ ይህን የውሃ ሙላት ሙሉ ለሙሉ የማስቀረት አቅም አለው በአንድ ድንጋይ ብዙ ፎች ሆኖ ማለት አይደል ለዚሁ መሳካት ሁላችንም የኔ የህዳሴ ግድብ ብለን ማሰብ አለብን የኛ ነው የሁላችንም አባይ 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 ነበርክ አባይ ጮሌ ነበርክ አባይ ከብቱ ነበርክ አባይ አባይ ታላቁ ብለን ስናሞጋግሰው አረፈደም ገና ዛሬ የሚላቀን ነው ለስራን እነሳ ይበቃል ያለፈው ለነገ የሚሆን አዲስ ታሪክ ጽፈን ትላንትን አመስጋኝ ዛሬ ንቃሻን አባይን ገድበን የተግባር ሰውን መሐንዲሶች እኛው ግንበኞችም እኛው እንደጀመርን እንጨርሰዋለን የኔ የህዳሴ ግድብ